ታፕ ስዋፕ ስካም ነው ያሉ ሰዎች ነበሩ። ቲክቶክ ላይ ትላንት በጣም ሲዘዋወር የነበረ ቪዲዮ ነበር እና በጣም ብዙ ሰዎችም ኤርድሮፖች ከዚህ በኋላ ያሉ ተቀላላ ኤርድሮፖች ስካም ናቸው፣ ከዚህ በኋላ እንዳትሰሯቸው፣ ታይማችሁን አትግደሉ የሚሉ ቪዲዮዎችን አይቻለሁ። በነገራችን ላይ ታፕ ስዋፕ እንግዲህ በራሱ ኮሚኒቲ ላይ እንዳሳወቀው ከሆነ በጣም ከተጠበቀው በላይ ትልልቅ ኮሚኒቲዎች ስላፈራን ታፕ ስዋፕ ኮሚኒቲ የሚባል አለ። በነገራችን ላይ ማየት የምትፈልጉ ከሆነ ቴሌግራም ላይ አለ እና ታፕ ስዋፕ በነገራችን ላይ ማለት ነው ቶን ብሎክቼን ላይ ሊስት እንደሚደረግ የተረጋገጠ ትልቅ የሆነ ፕሮጀክት ነው። ደስ ይላል። ነገር ግን እነሱ ካሰቡትና ካቀዱት በላይ ሰው ስለገባ ወይም በጣም ብዙ ተጠቃሚ ስላገኙ ያን ነገር ማኔጅ ለማድረግ ስላልቻሉ ይመስለኛል። ጁላይ 1 ላይ ያው ሊስት ይደረጋል ተብሎ ሁላችንም ጠብቀን ነበር። ነገር ግን ጁላይ 1 ላይ ሊስት መደረግ አልቻለም። ስለዚህ ጋይስ እኔ መመክራችሁና መላችሁ ነገር ቢኖር ምንድነው በትግስት መስራት ይኖርባችኋል። በዚህ ሰዓት በነገራችን ላይ ማለት ነው ከምን ጊዜውም በላይ መስራት ያለባችሁ ሰዓት አሁን ነው። ለምን በጣም ብዙ ሰው ፍራስትሬት ያደርገው ወደ ኋላ ሲመለስ አሁን ነው እንደ ዋጋው ሊጨምር የሚችለው። ገብቷችኋል አይደል? ለምሳሌ አንዱ ፕሮጀክት ሰው የሚወጣ ከሆነ ሰው ብዙ ከሆነ እዛ ፕሮጀክት ላይ የምታገኙት ሳንቲም ይቀንሳል። ሰው ካነሰ ደግሞ የምታገኙት ሳንቲም ይጨምራል ማለት ነው። ዋትስአፕ ኤቭሪባዲ እንዴት ናችሁ? ዩቲዩብ ላይ ጠቃሚ ነገርና አስፈላጊ ከኤርድሮፖች እንዲሁም ከኦንላይን ቢዝነሶች ጋር ማግኘት የምትፈልጉ ከሆነ ይህን ቻናል ሰብስክራይብ ማድረግ እንዳይረሳ። ቲዲቭ እባላለሁ። በጣም ጠቃሚ መረጃዎች እንዲሁም ኦንላይን ቢዝነሶችን ወደ እናንተ ለማምጣት ሞክራለሁ። እንዲህ ጠቃሚ ናቸው ብዬ ማሰባቸውን መረጃዎች ለማቅረብ ሞክራለሁ በየጊዜው። ዛሬ አጫጭር መረጃዎች ስለ ታፕ ስዋፕ እና ስለ ሃምስተር ኮምባት ልሰጣችሁ ነው የፈለግኩት እና ሁላችሁም ያው እንደምታውቁት ጁላይ 1 ላይ ታፕ ስዋፕ ሊስት ይደረጋል ተብሎ ነበር። ሊስት አልሆነም። በዛ ምክንያት ታፕ ስዋፕ የራሱ ኮሚኒቲ ላይ በምን ምክንያት ሊስት እንዳልሆነ ገልጿል ማለት ነው። አጥር አድርጌ ልንገራችሁ፣ በጣም በአጭር ጊዜ ውስጥ ዓለማችን ላይ ከፍተኛ ተቀባይነትን ያገኘ ኤርድሮፕ በመሆኑ በጣም ብዙ ሰዎች ጆይን ስላደረጉበት እነዛን ሰዎች በጣም ማኔጅ ማድረግ አስፈላጊ ስለሆነ በጣም ካሰበው በላይ ስለሆነ ሰው እየተቀላቀለው ያን ነገር እየሰራ ያለው ያን ነገር ማኔጅ ለማድረግ በጣም ሰዓት እንደሚፈልጉ ጊዜ እንደሚፈልጉ መናገር ችለዋል ማለት ነው። አንድ ነገር እርግጠኛ መሆንላችሁ ነገር ምንድነው ታፕ ስዋፕ ሊስት መደረጉ አይቀርም። በነገራችን ላይ ማለት ወደ ገንዘብ መቀየሩ አይቀርም። እናንተም ፍራስትሬት ሳታደርጉ መስራት አለባችሁ። ታይማችሁን ያው በሌላ ጊዜ ነው የምታጠፉት፣ በሌላ ነገር ነው የምታጠፉት። ቴሌግራም በመጠቀም ቲክታክ በመጠቀም ያው ትራሽ የሆኑ ነገሮችን በመጠቀም ነው የምታሳልፉት። ስለዚህ ጋይስ ለጠቃሚ ነገር በጣም ላስፈላጊ ነገር ታይማችሁን ኢንቨስት እንድታደርጉ ኢንቨስትም ካደረጋችሁ ኢንቨስት እንድታደርጉ እነግራችኋለሁ። በነገራችን ላይ ታፕታፕ ነው የምታደርጉት። ምንም አይነት ከእናንተ የሚሄድ ከኪሳችሁ የሚወጣ ሳንቲም የለም። ገብቷችኋል አይደል? እስካም ቢሆንም እንኳን የምትጎዱት ነገር የለም። ለምሳሌ ብዙ ኤርድሮፖች አሉ ምንም ጥቅም የሌላቸው። እነሱን አውቃችሁ አለመስራት በጣም አሪፍ፣ ግን ሰርታችሁ መጨረሻ ላይ እንኳን እስካም ነው ብትባሉ ኢትስ ኦኬ። ቢኮዝ ያው ከራሳችሁ ሳንቲም አይደለም፣ ከራሳችሁ ሳንቲም አወጣችሁ ኮርስ ተምራችሁ ምናምን አይደለም የምትበሉት። ስለዚህ ጋይስ እንደኔ ሪኮመንዴሽን ይሄን ነገር ችላ ሳትሉት በጥንቃቄ እንድትሰሩት የሚል ሀሳብ አለኝ። ታፕ ስዋፕ ላይ ፍራስትሬት እንዳታረጉ። ሌላ ደግሞ ሲኒማ ሚል ፊውቸር መጥቷል፣ ቪዲዮች ታያላችሁ። ከዛ በኋላ ታፕ ስዋፕ ላይ ታፕ ስዋፕ የምትጠቀሙ ሰዎች ታውቃላችሁ። ያልጀመራችሁም ሰዎች በነገራችን ላይ አሁን ትንሽ ስለተራዘመ አሁን ብትጀምሩ በጣም አሪፍ ነው ብዬ አስባለሁ። ሲኒማ ሚል ሌላ ፊውቸር ከተዋል፣ እዛ ላይ ቪዲዮቸውን በመመልከት ከዛ በኋላ ኮድ በማስገባት ወደ 200,000 የሚሆን ኮይን ምናምን ይሰጣችኋል። ይህን ነገር በጣም አደራ ልላችሁ ፈልጋለሁ። ሌላ ደግሞ ሃምስተር ኮምባት ላይ አፕዴት ላደርጋችሁ ፈልጋለሁ። ሃምስተር ኮምባት ላይ በነገራችን ላይ ከትላንት ጀምሮ የማያቸው ቪዲዮዎች ነበሩ ቲክታክ ላይ። ለምንድን ነው በትልልቅ ኮይኖች ትንሽ ፕሮፊት ፐራዎች የምትገዙት? እየገዙ የነበሩ ኮንተንት ክሬተሮችም ነበሩ፣ እኔም ስገዛ ነበር። በጣም በትልቅ ወደ 200 ኮይን አውጥተ 1000 ፕሮፊት ፐራዎት ልገዛ ትችላለና ጋይስ በነገራችን ላይ በጣም ነው ጥንቃቄ ማድረግ ያለባችሁ። እነሱ ያው ያወጡት ነገር አለ፣ ፕሮፊት ፐር ሃወር ብቻ አይደለም የሚታየው። ፕሮፊት ፐር ሃወር ብቻ የማይታይ ከሆነ ከእናንተ የሚጠበቅ ነገር አለ ማለት ሌቭላችሁ ማሳደግ አለባችሁ፣ ፕሮፊት ፐር ሃወራችሁ ማሳደግ ይኖርባችኋል። ስለዚህ እነዚህ ነገሮች በጥንቃቄ መመልከት ይኖርባችኋል። እነሱ የሚያዩት ዴይሊ ኮምቦ መውሰድ አለባችሁ፣ ዩቱብ ቻናላቸውን እየገባችሁ ማየት አለባችሁ። በጣም እኚህ በጣም እጅግ ወሳኝ ናቸው። ለምንድን ነው ዴይሊ 1,000,000 የሚሰጣችሁ ከዴይሊ ኮምቦ ቀጥሎ ማለት ነው? ለምንድን ነው የሚሰጣችሁ ሲባል የእናንተን ተነሳሽነት የእናንተን አክቲቭ የመሆን ነገር ለመመልከት ያመጡት ስትራቴጂ ነው። ስለዚህ ጋይስ እንደኔ ሪኮመንዴሽን ፎከስሊ ከፕሮፊት ፐር አወር ቀጥሎ እነዚህ ነገሮች መመልከትና ማየት ይኖርባችኋል።
ሞኝ እንዳትሆኑ ጋይስ በጣም ሲሪየስሊ ሲሪየስሊ ነው መስራት ያለባችሁ ፕሮፊት ፐር አወራችሁ ማሳደጋችሁ በጣም አሪፍ ነው ከዛ ጋር ተያይዞ ሌቭላችሁ ማሳደግ ካለባችሁ ሌቭላችሁ ማሳደግ አለባችሁ ዩቲዩብ ቻናላችሁ እየገባችሁ በየጊዜው ስታዩ 100,000 የሚሰጣችሁ ታቃላችሁ ይሄን ነገር ብዙ የሃምስተር ተጠቃሚዎች ታቃላችሁ እየገባችሁ ቪዲዮ ማየት አለባችሁ ከዛ በኋላ 100,000 ይሰጣችኋል ከዛ በኋላ ዴሊ ሳይፈር አለ እሱንም ነገር መጠቀም ይኖርባችኋል 1 ሚሊዮን ማለት ነው በቃ እኚህ በጣም ወሳኝ ከሚታዩ ነገሮች መካከል እነዚህ ስለሆኑ ጋይስ በጣም አይ ስትሮንግሊ ሪከመንድ አረጋችኋለሁ እና ስለ ታፕ ስዋፕ ያልኳችሁ ነገር እንዳትረሱ ስካም ነው እያሉ ነው ስካም አይደለም ስካም ነው ብሎ ራሱ ድርጅቱ ቶም ብሎክቼን ስካላውጣ ድረስ ይሄ ድርጅት አይከፍልም ብሎ ስካላውጣ ድረስ ተራዘመው እንጂ ያሉት አንከፍልም አይደለም ያሉት ስለዚህ ግልጽ የሆነ መረጃ ሚያስ እጅግ በጣም ያስፈልጋል ማለት ፈልጌ ነው ግልጽ የሆነ መረጃ ያስፈልጋል በሚል ነው ይሄን ቪዲዮ የሰራሁት አንዳንድ ነገሮችን ክሊር ለማድረግ ነው በዚህ ቪዲዮ በጣም ጠቃሚ መረጃዎችን የኦንላይን ቢዝነሶችን እንዲሁም ኦንላይን ስራዎችን በጣም ለእናንተ ጠቃሚ ብዬ ማስባቸውን ነገሮች ወደናንተ ለማቅረብ ሞክራለሁ ሁላችሁም ይሄን ቻናል ሰብስክራይብ በማድረግ ቪዲዮ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ቆንጆ ቪዲዮችን ለእናንተ ጠቃሚ ቪዲዮችን መስራት እናስባለን ቻናሉን ሰብስክራይብ እንዲሁም ቪዲዮ ላይክ በማድረግ ቤተሰብ ይሁኑ ፒስ